ሰላም ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር አምላካችን የተባረከ ይሁን። እኔም በሰላሙ ጌታ በሰላም አለው በሰላም አለን። አሁንም ደግሜላችኋለሁ፣ ሰላም ለእናንተ ይሁን። ይህን ቪዲዮ የምትከታተሉ ጓደኞቻችን፣ ወዳጆቻችን፣ ለሌሎችም ደግሞ ሼር እያደረጋችሁ አላችሁ፣ ገንቢ ሀሳብ እየሰጣችሁ ነው ያላችሁ እህት ወንድሞቻችን በሙሉ እግዚአብሔር አብስቶ ይባርካችሁ ለማለት እፈልጋለሁ። ዛሬም ደግሞ አዲስ ሆናችሁ የምትገቡ ካላችሁ ምናልባት የማታውቁ ይህን ቻናል ጎልደን ኔሽን ኦፍ ጋድ ወርቃማ ትውልድ ለእግዚአብሔር ይላል። ስለዚህ ይህን ቻናል ገብታችሁ ጆይን እንድታደርጉ ሰብስክራይብ እንድታደርጉና የደወል ምልክት በመጫን የዘወትር ደንበኞቻችን እንድትሆኑ አጋር ሰራተኞቻችን እንድትሆኑ ላበረታታችሁ ወዳለሁ። እግዚአብሔር አምላክ አብስቶ ይባርካችሁ። እግዚአብሔር በልቤ ያስቀመጠውን አንድ ቃል ከመናገረ በፊት እንጸልያለን። ዘዳግም ምዕራፍ ሁለት ላይ ያለውን ቃል ነው ዛሬ የምናየው። እንጸልያለን ስለ ቃሉ። እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም ዛሬም እንደገና እንድንቆም በፊትህ እድል ስለሰጠህን እጅግ አድርገን እናመሰግናለን። የኑሮ ውጤት አይደለንም እኛ፣ እግዚአብሔር አምላክ ሆይ የምህረት ውጤት ነን። በኢየሱስ ክርስቶስ ስም የማንችለውን አስችለህ ዛሬን ድጋሚ በሕይወታችን ላይ እግዚአብሔር አምላክ ሆይ እነሆ ቃልህን እንድናሰማ እኛም እንድንሰማ እድል ስለሰጠህን እጅግ አድርገን እናመሰግናለን። ሁሉ ለአንተ ክብር ይሁን፣ ከፍ በል። እናመሰግናለን። ሰሚዎች በሙሉ በኢየሱስ ስም የተባረኩ ይሁኑ። መጽሐፍ እንደምናገር ሰምቶ ያስመረሩ እነዚህ እነማን ናቸው ተብሎ እንደተጻፈ ቃልን ለረጅም ዓመታት እየሰማን የምናስመርርህ እንዳንሆን ሰምተን እግዚአብሔር ለሕይወት እንዲሆነን በኢየሱስ ክርስቶስ ስም እርዳን። ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ድንቅ ስም አሜን። ዘዳግም ምዕራፍ ሁለት ቁጥር አንድ ጀምሮ መንከራተት ይበቃል፣ በዚህ ተራራ መዞር ይበቃችኋል። እግዚአብሔር እንደዚህ ነው የምለው እና ርዕሰ መዞር ይበቃችኋል ወይም መንከራተት ይበቃችኋል። ይበቃሻል፣ ይበቃሃል፣ ይበቃኛል ብዬ እኔም ለራሴ እግዚአብሔር ሲናገር ትላንት ሲጸልይ ነበርና ይህን ቃል እግዚአብሔር በጸሎት ውስጥ ወደ ውስጥ ሲያመጣ በጣም ነው የገረመኝ። በአዲሱ ትርጉምም አንብቤ ያለው በመደበኛም አንብቤ ያለው አዲሱ ትርጉም እንደውም በምድረ በዳ መንከራተት ይላል። እንደዚህ ብሎ ይጀምራል በአዲሱ ትርጉም። ከዛም እግዚአብሔር ያህዌ ባዘዘኝ መሰረት ተመለስን፣ ቀይ ባህርን ይዘን ወደ ምድረ በዳው ተጓዝን። በሴሪም ኮረብታማ አገር ዙሪያ ለረጅም ጊዜ ተንከራተትን። ከዛም እግዚአብሔር እንዲህ አለኝ፣ በዚህ በኮረብታማ አገር ዙሪያ እስኪበቃችሁ ተንከራታችኋል። አሁን ግን ወደ ሰሜን ተመለሱ፣ ለሕዝቡም እነዚህን ትእዛዞች ስጧቸው። ሴይር በሚኖሩት በወንድሞቻችሁ በኤሳው ዘሮች ግዛት አልፋችሁ ትሄዳላችሁ። እነርሱ ይፈራችኋል፣ ቢሆንም ከፍ ያለ ጥንቃቄ አድርጉ። ከየትኛውም ምድራቸው ላይ ለጫማችሁ መርገጫ ታህል እንኳ መሬት እስከማልሰጣችሁ ለጦርነት አታስነሷቸው። ኮረብታማውን የሴይርን አገር ርስት አድርጌ ለኤሳው ሰጥቼዋለሁ። ከዛ ለምትበሉት ምግብም ሆነ ለምጠጡት ውሃ በጥሬ ብር ትከፍላችኋላችሁ። አምላካችሁ እግዚአብሔር በእጃችሁ ሥራ ሁሉ ባርኳችኋል። በዚህ ጭልጥ ባለ ምድረ በዳ ባደረጋችሁት ጉዞ ጠብቋችኋል። በእነዚህ 40 ዓመታት እግዚአብሔር ከእናንተ ጋር ነበረና አንዳችም ነገር አላጣችሁም ይላል። ክብር ለኢየሱስ ይሁን። በመደበኛው ስናገር በአምሳራቱ ትርጉም እግዚአብሔርም እንዳለኝ ተመልሰን በኤርትራ ባህር መንገድ ወደ ምድረ በዳ ሄድን። የሴይርንም ተራራ ብዙ ቀን ዞርን። እግዚአብሔርም እንዲህ ብሎ ተናገረኝ፣ ይህን ተራራ መዞር ይበቃችኋል፣ ተመልሳችሁ ወደ ሰሜን ሂዱ ይላል። በጣም የሚገርመው ነገር ይህን ቃል ሳነብ በአዲሱ ትርጉም ያለው ቃል እስኪበቃችሁ ድረስ ተንከራታችኋል። አያችሁ 40 ቀን የሚፈጀው ጉዞ እስራኤል ካለመታዘዛቸው የተነሳ 40 ዓመት ፈጅቷቸዋል። በሴይር ተራራ ይወጡና ይዛው ይሄዱና ይዛው አሁን የሚሄዱና ይዛው አሁን የሚመጡና ይዛው በቃ ይዛው
ነገር ዓለሙ በሙሉ ይዛው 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 ይሆነባችሁ የተቸገራችሁ ሰዎች አላችሁ መልእክት አለኝ። እግዚአብሔር ያያል። እስኪ በቃችሁ ድረስ ተንከራታችኋል። አያችሁ አንዳንድ ጊዜ መንከራተታችን እኛ እግዚአብሔር እንደማያውቅ ልክ መጽሐፍ ቅዱስና ሀገር ጽዮን ግን ጌታም ትቶኛል እግዚአብሔር ረስቶኛል አለች። መከራ ሲበዛ ሲደቱ ሲበዛ ምርኮ ሲበዛ 70 ዓመት እዛ ተማርኮ ባሉበት ሰዓት ኢሳያስ ላይ ጽዮን ግን እግዚአብሔር ረስቶኛል ጌታም ትቶኛል ለምን ትያለሽ አለ እግዚአብሔር። እናት በሆኑ እናት ወለደችዋል ልጅ ልጇን ትረሳዋለች ኒ አው ሰውናት እናት ረሳ ይሆናል አለ። እኔ ግን አረሳሽም አለ። መንከራተትን እግዚአብሔር አይቷል ነው። እስኪ በቃችሁ ተንከራታችኋል። የአርባ ቀን መንገድ የአርባ ዓመት ሆኖባችኋል። ለእግዚአብሔር ካለመታዘዝ የሚሆኑ ነገሮች ወዳሁኑ የሚፈጸሙ ወዳሁኑ የሚያደርስ መንገዶች የህዝብ አለመታዘዝ የሰዎች አለመታዘዝ ጉዳውን ወደ ደጅ ማመት ይቀይረዋል። ዛሬ በማወቅ ባለማወቅ ለእግዚአብሔር ካለመታዘዝ ድምፁን ካለማመን የተነሳ የዘገየብን ነገር አለ የረዘመብን ጉዞ አለ። በኢየሱስ ክርስቶስም እግዚአብሔር እንደዚህ ይላል እስኪ በቃችሁ ተንከራታችኋል። አሁን ምን አድርጉ? እዛው ድገሙ አላለ። አሁን ምን አድርጉ? ቀጥሉበት ያለ ነው አላለ። እግዚአብሔር በነገሮች ሁሉ የመፍትሄ አምላክ ነው። ቆሮንቶስ ላይ ሲናገር ሰው ከመፈተነው በላይ አልተፈተናችሁም ነው። ከፈተናው ጋር ማውጫ ያዘጋጅላችኋል ነው ማለት። ስለዚህ ማውጫ የሚያዘጋጅ ጌታ መጣና እስራኤል ጋር እስኪ በቃችሁ ተንከራታችኋል እስኪ በቃችሁ ታረባችኋል እስኪ በቃችሁ ታርዛችኋል እስኪ በቃችሁ አልቅሳችኋል። ዛሬ በስደት ሀገር በአረብ ሀገር በሰው ሀገር በአፍሪካ ምድር በተለያየ ቦታ በብቸኝነት ጓደኛ በማጣት ትዳር በማጣት ረጂ በማጣት በብዙ አቅጣጫ ያለቀሳችሁ ሰዎች አላችሁ። እግዚአብሔር ያለቀሳችሁትን ለቅሶ አይቷል። ራሄልን እንደዛ አጋሪን እንደዛ አይደለ ያለው የህፃኑን ጩኸት ሰምቻለሁ። እኔ በጣም የገረመ ሳራ እንደምትል አድርግ ሳራ እንደምትል አሰናብታት ያለው እግዚአብሔር ካሰናበተቻት በኋላ ቻዩ መጀመሪያ ለእመቤትሽ ለምንድን ነው ያልታዘሽው ዋጋሽን ተቀበያል አለ። ላቀ እዚው አውጪ ብሎ እዚው አውጣት ብሎ እዛ ግን ሄዶ ጠብቋታል። እግዚአብሔር ያላ በነዚህ 40 ዓመታት እስኪ በቃችሁ ድረስ በሰሄር ተራራ ላይፍ ያው የሆነባችሁ ነገር ዓለም አልቀየር ያለባችሁ ሰዎች ዛሬ እግዚአብሔር እንደዚህ ይላል በዚህ ተራራ መዞር ይበቃችኋል። ሰው ቃል አውጥቶባችሁ አይደለም አዋጅ አውጥቶባችሁ አይደለም። አንዳንድ ጊዜ አለ በአሁኑ ዘመን በተለይ የሆነ የአዋጅ ወር የሚባል አለ። በዚህ የሆነ እናውጃለን በቃ አዋጅ ወር እንደዚህ ወር ምናምን በየወሩ አዋጅ ያላቸው ሰዎች አሉ ያውጃሉ ሰው ባወጣ። እዚህ ግን ያያቸው እግዚአብሔር ነው። ሳምባዲ ፕሮፌት ተነስቶ የሆነ ነገር አድርጎ አይደለም ያለው። እግዚአብሔር በሙሴ አማካይነት ያላቸው ነገር እስኪ በቃችሁ ተንከራታችኋል አለ። እስኪ በቃችሁ ተንከራታችኋል። እግዚአብሔር በመድረ በዳ ይተንከራተተንበትን ዘመን ያያል። በመድረ በዳ ያለቀሰንበትን ጊዜ ያያል። እግዚአብሔር ያያል። ስለዚህ ካየ የሚያረጋው ነገር ምንድነው? ይበቃቸዋልና ድጋሚ እዛ እንዳንዞር ድጋሚ ባለቀሰንበት ጉዳይ እንዳንገኝ ድጋሚ ባዘነበት ተስፋ በቆረጥንበት ጉዳይ እዛ እንዳንገኝ ይበቃቸዋል። ዛሬ እግዚአብሔር ትዛዝ እግዚአብሔር ስላወጣ እግዚአብሔር በቃ ስል ያበቃል። አያችሁ ወጀቡ ምን ያደረጋቸው ነበር? ታንኳቸውን ያናውጥ ነበር አይደል? እግዚአብሔር ግን ዝም ይበል ጸጥ ይበል ሲል ጸጥ ነው አለ። እግዚአብሔር በቃ ስል ያበቃል። የለቅሶ ዘመን ያበቃል። የጭንቅ ጊዜ ያበቃል። የሐዘን ጊዜ ያበቃል። እግዚአብሔር በቃ ስል ሰው በቃ ስል አለ አይደል? የተባበሩት መንግስታት በቃ ስል የሚሉ አይደል? ዛሬ ባለማችን ላይ የምናየው ውጥንቅጡ በሙሉ ማናቸውም በቃ ባጃው እቶ ምንም ማሻሻል አላመጡም። ግን እግዚአብሔር በቃ ስል ያበቃል። እግዚአብሔር በቃ ስል እግዚአብሔር በቃ
ሲቀዝል የፈለገ ፕሮፌሽናል ተጫዋች ቢሆን ጥፋት ካጠፋ በኋላ ዳኛ በደንብ ካየው በኋላ ቀይ ካርድ ካሳየው በኋላ ነው እኔ እንደዚህ ታዋቂ ነኝ አልወጣም ከሜዳ መውጣቱ ግዴታ ነው። ዛሬ በኢየሱስ ክርስቶስም ከህይወታችሁ መውጣቱ ግዴታ ነው። ያስለቀሳችሁ ነገር ከህይወታችሁ ይወጣል። ግራ የተጋባችሁበት ነገር ከኖሯችሁ ይወጣል። ከዘመናችሁ ላይ ይወጣል። ከትዳራችሁ ላይ ይወጣል። በኢየሱስ ክርስቶስ መካንነት ይወጣል። ሐዘን ይወጣል በኢየሱስ ክርስቶስ። ሃሌሉያ። እኔ በእግዚአብሔር መንፈስ ሆኜ እናገራለሁ። ይሄን ቪዲዮ የምታዩ ሰዎች እስኪበቃችሁ ድረስ ተንከራታችኋል አለ እግዚአብሔር። እስኪበቃችሁ ተንከራታችኋል አለ እግዚአብሔር። ስለዚህ ያ እግዚአብሔር ከዛ ቀጠላችሁ ደግሞ እንዲህ አድርጉ ነው ያለው። ሄዱ አሁን ተመልሳችሁ ሄዱ ወደ ሰማይን ሄዱ። እዛ ስፍራ ለኤሳው የሰጣቸው ርስት አለ። የእግራችሁ ጫማ መረገጫ እንኳን ከምድርቱ የምትካፈሉት ነገር የለም፣ ግን የምትበሉት የምትጠጡት በሙሉ በገንዘብ ትገዛላችሁ አለ። ስለዚህ በገንዘባችሁ ትገዛላችሁ አላቸው እግዚአብሔር። እስኪበቃችሁ ግን ተንከራታችሁ፣ አሁን ግን ወደ ሰሜን ተመለሱ፣ ለህዝቡም ንገራል። በሴር ተራራ የሚኖሩ ሰዎች ጋር እጅግ ጥንቃቄ አድርጉ አለ። ጥንቃቄ አድርጉ፣ ከየትኛው ምድራቸው ላይ ለጫማችሁ መርገጫ ታህል እንኳ መሬት ስለማልሰጣችሁ ለጦርነት አታነሳሷቸው። ከመሬት ጋር እየተጣላችሁ ይገባኛል እያላችሁ ለጦርነት አታነሳሷቸው። ግን በሚታልፉበት ጎዳና እንዲህ በቃ ገዝታችሁ ትበላላችሁ አላቸው። ቀጥሎ ደግሞ አምላካችሁ እግዚአብሔር በእጃችሁ ስራ ሁሉ ባርኳችኋል አለ። እግዚአብሔር መንከራተትን ይበቃችኋል ካለ በኋላ የሚያደርገው አንደኛ ከሰማይ ገንዘብ አይደለም የሚያዘንበው፣ የእጅን ስራ ይባርካል። እግዚአብሔር መንከራተት ይበቃቸዋል፣ ማልቀስ ይበቃቸዋል፣ ሐዘን ይበቃቸዋል፣ ግራ መጋባት ይበቃቸዋል፣ ስደት ይበቃቸዋል ካለ በኋላ ዳይመንድ ከሰማይ ዱብ ዱብ አያደርግም። የሚያደርገው አንድና አንድ የእጅን ስራ ይባርካል። ዛሬ በኢየሱስ ክርስቶስም የእጃችሁ ሥራ የተባረከ ይሁን። የማንንም እጅ እስከማታዩ ድረስ በምድረ በዳ ስትቀበዘበዙ የነበራችሁ፣ ስትንከራተቱ የነበራችሁ፣ ተማልካች ያጣችሁ፣ የሚያስባችሁ ሰው ያጣችሁ፣ በጌታ በኢየሱስም እግዚአብሔር ይበቃል ካለ ቀጥሎ የሚያደርገው ነገር የእጅን ሥራ ይባርካል። በኢየሱስ ክርስቶስም እኔ እናገራለሁ በእግዚአብሔር መንፈሶኝ ለቪዲዮ ብዬ አይደለም፣ በእግዚአብሔር መንፈስ ሆኜ ለእኔም ለእናንተም እግዚአብሔር እንደዚህ ይላል፣ መንከራተታችሁ ይበቃል፣ በዚህ ተራራ መዞር ይበቃችኋል አለ። ስለዚህ ማረጋችሁ ነገር የእጃችሁን ስራ እባርካለሁ አለ። በዚህ ጭልጥ ባለ ምድረ በዳ ባደረጋችሁት ጉዞ ጠብቋችኋል። ሁለተኛ እግዚአብሔር መንከራተት ይበቃል፣ በሴር ተራራ መዞር ይበቃል ካለ በኋላ ሁለተኛ የሚያደርገው ነገር ምንድን ነው? ጭልጥ ባለ በምድረ በዳ ምንም እንዳይጎዳ እግዚአብሔር ይጠብቃል። መዝሙር 121 ላይ እግዚአብሔር መውጣት መግባትን ይጠብቃል፣ ከክፉ ሁሉ ይጠብቃል። በምድረ ጭልጥ ባለ በምድረ በዳ እግዚአብሔር ይጠብቃል። አንደኛ የእጅን ስራ ይባርካል። መንከራተት ይበቃችኋል ካለ የሆነ ሰው ደውሎ የማይበቃ ወይም ሆነ በሰማይ በመላእክት የታተመ ብር ይገባል አይደለም፣ የእጅ ስራ ይባርካል። ሁለተኛ በምጭልጥ ባለ በምድረ በዳ ሲትሉ እግዚአብሔር ይጠብቃችኋል፣ እግዚአብሔር ይጠብቃል። ሌላ ደግሞ በእነዚህ 40 ዓመት እግዚአብሔር ከእናንተ ጋር ነበርና አንዳችም ነገር አላጣችሁም ይላል። አይገርም? ከእግዚአብሔር ጋር ከመሆኑ ብቻ ኑሮ እርካሽ ስለሆነ አይደለም፣ ነገሮች ቀላል ስለሆነ አይደለም። እግዚአብሔር ከእናንተ ጋር ስለነበረ አንዳች አላጣችሁም። እግዚአብሔር በቃ ሲል አንዳችም አያሳጣም። አያችሁ አይደለ? መዝሙር 23 ላይ እግዚአብሔር እረኛዬ ነው
በለመለመ መስክ ያሳድረኛል፣ በእረፍቷ ዘንድ ይመራኛል፣ ነፍሰን መለሳት፣ ስለ ስሙም በጽርቅ መንገድ ይመራል። አያጩ እግዚአብሔር እረኛ ነው፣ የሚያሳጣኝም የለም። በእረኝነቱ እግዚአብሔር ከነርሱ ጋር ስለሆነ አንዳችም አላሳጣቸው። ደቀ መዘሙርቱን ጠየቃቸው ጌታ ሪፖርቱ፣ በባዶ እጅ ላኳችሁ፣ ምንም አትያዙ አልኳችሁ፣ ትርፍ ልብስም አትያዙ፣ ትርፍ ነገርም አትያዙ ብዬ ላኳችሁ፣ ግን ምን አሳጣኋችሁ? እስኪ ያጣችሁት ምን አለ ብሎ ሲጠይቃቸው፣ አንድስ እንኳ አላጣንም አሉ። እኔ ደስ ከመለኛ አንዱ ነገር ጌታ በምድረ በዳም የሚያሳርፍ አምላክ ነው። ኑ ከምድረ በዳ፣ በምድረ በዳ ጥቂት ከኔ ጋር ይረፍላል። አያችሁ፣ ምድረ በዳ የሚያሳርፍ አይደለም። ምድረ በዳ እረፍት የለው። ምድረ በዳ ሐሩር አለ። ምድረ በዳ በቃ በጣም ከባድ ነው። የሚታይ ነገር የለም። ግን የሚታይ ነገር በሌለበት አምላክ ከነሱ ጋር ከመሆኑ የተነሳ አንዲስ እንኳ አላጣችሁም ይላል። እግዚአብሔር ዛሬ በዚህ ተራራ መዞር ይበቃችኋል። በሰው የምትገፉ ሰዎች፣ ሁሌ ባለቃ ፊት የሚገርፋችሁ ሰዎች፣ ሁሌ ሰርታችሁ እንዳልሰራ ሰው የሚታዩ ሰዎች፣ ሁሌ ነገር የሚበላሽባችሁ ሰዎች፣ ሁሌ ነገር የሚጨነግፍባችሁ ሰዎች፣ ሰፊ ፕሮጀክት ቀርጻችሁ በእናንተ ፕሮጀክት ሰው እየተባረከ እናንተ ደግሞ የምትጨነቁ ሰዎች፣ ዛሬ እግዚአብሔር እንደዚህ ይላል፣ በዚህ ተራራ ነገሮች ፌል እያደረጉ፣ ነገሮች ውድቅ እየሆኑ፣ ነገሮች ግራ እያጋቡ የምትኖሩበት በዚህ ተራራ መዞር ይበቃችኋል። ስለዚህ እግዚአብሔር በዚህ በለቅሶ ተራራ፣ በሐዘን ተራራ ነገር የማይለወጥበት ሁሌ ያው ኑሮ 30 ዓመት ጠበቃችሁ ያው 40 ዓመት ጠበቃችሁ ያው 15 ዓመት ጠበቃችሁ ያው የሆነ ነገር እግዚአብሔር ከዚህ ቀን ጀምሮ ይቀይራል። ይሄን ቪዲዮ የምትመለከቱ ሰዎች በጌታ እኔ ደግሞ እግዚአብሔር በሰጠኝ እድል እየተናገርኩ ነው። ነገር ግን ይሄን ቀጥታ መስማት የማይችሉ ሰዎች እንዲሰሙ ሼር ማድረግን አትርሱ፣ ላይክ ማድረግን አትርሱ፣ ሐሳባችሁን መስጠት አትርሱ፣ ሰብስክራይብ ማድረግ አትርሱ። ምክንያቱም ምድረ በዳን በቃ እግዚአብሔር እኔ ስላወጅኩ ሳይሆን የመጣው ቃሉ የተንከራተታችሁበትን ዘመን፣ የሰው እጅ ያያችሁበትን ዘመን፣ ያለቀሳችሁበትን ዘመን እግዚአብሔር በቃ ሲል ያበቃዋል። የዘማሪ አሸናፊ ጉልቱ የዘመረው መዝሙር አለ፣ እግዚአብሔር በቃ ሲል ያበቃል። ምድራችን ላይ ያለው ትርምስ፣ መገዳደል፣ ረሃቡ፣ ጉስቁልናው፣ በሽታው፣ የእርስ በርስ ግጭቱ፣ ሰዎች ተሰብስበው የሆነ ቃለ መሐላ ስለገቡ አይደለም፣ እግዚአብሔር በቃ ሲል ያበቃል። ዛሬም በኢየሱስ ክርስቶስን በቃ የሚል ትእዛዝ ይውጣ በእናንተ ህይወት ላይ። ለዘመናት ባለቀሳችሁበት ጉዳይ፣ ለአመታት ባለቀሳችሁበት ጉዳይ፣ ተስፋ በቆረጣችሁበት ጉዳይ፣ ሁሌ ነገር ሰርታችሁ መና የሚሆንባችሁ ሰዎች ዛሬ እግዚአብሔር በቃ ይበላችሁ። እግዚአብሔር በቃ ሲል ያበቃል። የለቅሶ ዘመንም ይረሳል። እግዚአብሔር በቃ ሲል አንደኛ የሚሆነው የእጅን ስራ ይባርካል። በኢየሱስም የእጃችሁ ስራ ይባረክ። እግዚአብሔር በቃ ሲል እግዚአብሔር በእነዚህ ጭልጥ ባለ በምድረ በዳ እግዚአብሔር ይጠብቃችኋል። እግዚአብሔር በቃ ሲል ደግሞ በእነዚህ በምድረ በዳ የሚታይ የሚቀመስ በሌለበት እግዚአብሔር አብሮ ስለሆነ አንዳችም አያሳጣም። ስለዚህ የእግዚአብሔር አብሮነት ከኛ ጋር ስለሆነ እግዚአብሔር ይህንን ያደርጋል። የዞራችሁበት፣ የተንከራተታችሁበት፣ ያለቀሳችሁበት፣ ግራ የተጋባችሁበት ዘመን እንደ አዋጅ እናገራለሁ፣ እግዚአብሔር በቃ በዚህ ተራራ መዞራችሁ ይበቃል። አትጋፉ ከሴር ሰዎች ጋር፣ አልሰጣችሁም። የጫማችሁ ማረፊያ የምትሆን ስፍራ እንኳን አልሰጣችሁም። ስለዚህ አትጋፉ። ከመሬት ይገባኛል ምናምን እያላችሁ ለድንበር አትጋፉ። ግን ገዝታችሁ ትበላላችሁ። በኢየሱስ ክርስቶስም አንጋፋም። እግዚአብሔር አምላካችን ነው። ስለዚህ እሱ በቃ ሲል ያበቃል። ሻሎም።